ዘፍ ፍሬ እና የሴት እንቁላል ልገሳ በኢትዮጵያ ለመካንነት አዲስ መፍትሄ ይህን አይነቱን ህክምና የሚሰጠው ደግሞ በትግራይ መቀለ ከተማ የሚገኘው አዱ ና የህፃናት እንዲሁም የመካንነት ህክምና ማዕከል ነው ይህንን አይነቱን የመካንነት ህክምና የሚሰጠው አዶ ከለጋሾች በሚገኝ የወንድ የዘር እና የሴት እንቁላል ለመሰብሰብ የሚያስችል ፍቃድ ከትግራይ ክልል የምግብ እና የጤና ቁጥጥር ባለስልጣን ያገኘው ታሳስ 24 2016 ነው ማዕከሉ ይህንን ፍቃድ ካገኘ በኋላ በልገሳ የተገኘን የወንድ የዘር እና የሚስትን እንቁላል በማገናኘት የመጀመሪያውን ፅንስ በተሳካ ሁኔታ ማስገኘቱ ተነግሯል በተለገሰ እንቁላል እና የዘፍሬ ልጅ የሚያስታክፈው ህክምና የማሰን እና ጽን ስፔሻሊስት ዶክተሮች እንደሚገልጹት በልገሳ በሚገኝ እንቁላል ልጅ እንዲወልዱ የሚደረጉት ሴቶች ጽንስ የሚሸከም ማሐፀን እያላቸው እንቁላል የሌላቸው ናቸው በዚህ ሁኔታ ውስጥ የሚገኙ ሴቶች የሚለገሳቸው እንቁላል እና የባለቤታቸው የዘፍሬ እንዲገናኝ ተደርጎ ጽንስ ይፈጠራል በወንድ የዘፍሬ ልገሳ የሚወልዱት ደግሞ ባል የዘፍ ፈሳሽ ቢኖረውም የዘፍሬ ህዋስ የሌለው ከሆነ በልገሳ የተገኘው የዘፍሬ ሰውና የሚስት እንቁላል ተገናኝቶ ፅንስ እንዲፈጠር ይደረጋል በሰው ሰራሽ መንገድ ኢንቪትሮ ፈርቲላይዜሽን ቴክኖሎጂ በታገዘ መንገድ የሴት እንቁላል ና የወን ዘርፍሬ እንዲገናኙ በማድረግ ፅንስ የመፍጠር ሂደት ነው ይህ የሰው ሰራሽ የተዋልዶ ህክምና ሲከናወን እንቁላል ና የዘር ፍሬ እንዲገናኙ የሚደረገው ከማሕፀን ውጪ ላብራቶሪ ውስጥ ነው ላብራቶሪ ውስጥ የተፈጠረው ፅንስ ተመልሶ ወደ ማህፀን እንዲገባ ተደርጎ የተለመደው ተፈጥሯዊ የእርግዝናና ልጅ የመውለድ ሂደት ይቀትላል። ይህ የህክምና ዘዴ ሲከሆን ባል ወይም ሚስት የመውለድ ችግር ካለባቸው በልገሳ የሚገኝ እንቁላል ወይም የዘፍሬ ጥቅም ላይ ይውላል በዚህ የህክምና ዘዴ ለመጀመሪያ ጊዜ ልጅ የተወለደው በአውሮፓውያኑ በ1978 ሲሆን ካለፉት ሶስት አስርት ዓመታት ወዲህ የህክምና ዘዴው በተለያየ መንገድ እያደገ ሄዶ በስፋት ጥቅም ላይ ውሏል የዓለም የጤና ድርጅት መረጃ እንደሚያሳየው በቴክኖሎጂው በታገዘ መልኩ ጽንስ የመፍጠር ዘዴ ጥቅም ላይ መዋል ከመጀመሪያ ጊዜ አንስቶ ከአምስት ሚሊዮን በላይ ህጻናት በዚህ ሂደት ተወልደዋል ልጅ ለመውለድ የተቸገሩ ኢትዮጵያውያን ይህንን ህክምና ለማግኘት ብዙውን ጊዜ ወደ ህንድ ይጓዛሉ ከ15 እስከ 20ህ ዶላር የሚጠይቀው የህንድ ህክምና ብዙ ድካም ና ወጪው ከፍተኛ መሆን ባሻገር በህንድ አገር ከሌላ ሰው በሚለገስ እንቁላል ወይም የዘር ፍሬ ጸንሰው የሚመጡ ኢትዮጵያውያን ሌላ ችግር ያጋጥማቸዋል ኢትዮጵያውያኑ ውጭ አገር ሲሄዱ ይዘውት የሚመጡት እርግዝና የህንድ ነው የሚሆነው የህፃናቱ መልክ ጸጉር ለውጥ ስለሚኖረው ማህበረሰቡ በመውለዳቸው ደስ ቢለውም ጫና ይኖረዋል ሁሉም ሰው የዘፍ ፍሬ ወይም እንቁላል መለገስ አይችልም በሁለቱም ፆታዎች ያሉ ለጋሾች ከፈቃደኝነት ባሻገር ብቁ የሚያደርጋቸው መስፈርት አለ በዋነኛነትም ተላላፊ በሽታዎች ያለባቸው መሆን አይችሉም ወንድ የዘፍ ፍሬ ለጋሾች የሚሰጡት የዘፍ ፈሳሽ ከአንድ ነጥብ አምስት ሚሊ በላይ መሆን አለበት በአንድ ሚሊ ሊትር የዘፍ ፈሳሽ ውስጥም ከ አምስት ሚሊዮን በላይ የዘፍሬ ፍሬ ህዋሶች ሊኖሩ ይገባል በተጨማሪም ለጋሾቹ በሚደረግላቸው ምርመራ ከኤችይቪ ከጉበት ቫይረስ እና ከሌሎች ተላላፊ

እንቁላል የሚለግሱ ሴቶች ላይ ደግሞ የእድሜ ገደብ ሲኖር ለእንቁላል ልገሳ ብኩ የሚሆኑት ሴቶች እድሜያቸው ከ እስከ 30 ባለው ውስጥ የሚገኙት መሆን አለባቸው ከዚህም ባሻገር ሴት ለጋሾች ከዚህ ቀደም የወለዱ መሆን አለባቸው እነዚህም መስፈርቶች የሚያሟሉ ለጋሾች ከተቋሙ ጋር የሚገቡት ስምምነትም አለ በስምምነቱ ላይ ከሚቀመጡ ጉዳዮች ውስጥ አንዱ የተለገሰው የዘፍሬ ፍሬ ወይም እንቁላል ለማ እንደሚሰጥ የሚገለጽ አይሆንም ለጋሾች በሚሰጡት እንቁላል ወይም የዘፍሬ አማካኝነት ከተፈጠረ በኋላ የሚወለደው ልጅ ላይ የወላጅነት ጥያቄ ማንሳት አይችሉም ውሉ ላይ እኔ በፍቃደኝነት እየለገስኩ ነው የሚፈጠረው ፅንስ ልጅ ባለቤትነቱ የተቀባዮቹ ነው ተብሎ ነው በዚህ ውል ተስማምተው የሚፈርሙ ወንድ እና ሴት ለጋሾች በተለያዩ ሂደቶች ውስጥ ያልፋሉ ወንድ ለጋሾች በምርመራ ነፃ መሆናቸው ከተረጋገጠ በኋላ የዘርፍ ፍሬ እስከሚሰጡበት ቀን ድረስ ከማንኛውም አይነት ወሲባዊ ግንኙነት ተቆጥበው መቆየት ይኖርባቸዋል የዘርፍ ፍሬው በሚወሰድበት እለትም በማስተርቤሽን መንገድ የዘር ፈሳሽ ይሰጣሉ ዘርፍሬ የሚለግሱ ወንዶች 1ስ ሺህ ብር የማበረታቻ ገንዘብም ይሰጣቸዋል እንቁላል የሚለግሱ ሴቶች የሚከተሉት ሂደት በአንጻሩ ወንድ ለጋሾች ከሚያልፉበት የበለጠ ቀናትን ይወስዳል በዚህ ሂደት የሚያልፉ ሴቶች ከመለገሳቸው በፊት ወደ አስር ቀን አካባቢ እንቁላል እንዲያድግ የሚያደርግ መርፌ እንዲወስዱ ይደረጋል ሴት ለጋሾች እንቁላል ለመስጠት የሚያልፉበት ሂደት እንደ ወንዶች ቀላል ባለመሆኑ እና ለቀናት ወደ ማዕከሉ ስለሚመላለሱ የሚያገኙት የማበረታቻ ገንዘብ ከወንድ ለጋሾች ይበልጣል ማዕከሉ ለለጋሽ ሴቶች የሚሰጠው ገንዘብም ሰላሳ ሺህ ብር ነው በመጨረሻ እንቁላሉ እና ዘር ፍሬው ተገናኝተው ላብራቶሪ ውስጥ ስንስ ይፈተራል ስንሱ ለሶስት ቀናት ኢንኩቤተር ውስጥ ይቆያል ስንሱ በሚፈልገው ደረጃ ማደጉን ታይቶ ኖርማል መሆኑ ሲረጋገጥ ስንሱን ወደ ተቀባዩዋ ሴት የማሰን ግድግዳ እንዲገባ ይደረጋል ይህ ሂደት ከ350 እስከ ሺህ ብር ሊፈጅ ይችላል ወጪው አስፈላጊውን ሂደት ለማከናወን የሚውል ነው እና ይህ ገንዘብ በሌሎች ሀገራት ከሚከፈለው በብዙ እጥፍም ያነሰም ነው